አወቀሽ? ሁለት ወንድማማቾች ናቸው። ጩጬ ልጅ ማለት ነው። እና አንዱ ልጅ እንደተወለደ ልጅ እንዳትየው አንድ ልጅ ትደግማለች ልጅ ጡት ሳይጠግብ። በኋላ ላይ በወንድሙ ላይ ይናደድልሽ እና ይሄ ልጅ እናቱ ላይ ማላቴ መርዝ ይቀባባታል ጡቷ ላይ ወንድሙን ለመግደል ለጡት ብሎ። እሺ እንግዲህ ቅናት ከዚህ ነው የሚጀምረው። ግን ጠዋት ላይ ያልታሰበ አባትየው ነው ሞት የተገኘ። በቃ ስቀኝ አንቀው በቃቸው በቃቸው። አሁን እናቶች ሲማሩ አይተሻል የማታ ትምህርት ሀሁ ሰውየው እያስተማራቸው እማዬ የወሎት እቺ ሀናት ከሀሁ ቀጥላ ሁናት ከሁ ቀጥላ ይናት ከይ ቀጥላ ሄህ ሆነው ገባቸው አካሄዱ። እሺ ከዛ ገና አስተማሪው እቺ ምንድን ናት ሀ ሲላቸው ተቀብለው ሁ ሂ ሀ ሄ ሆ ገና እሱ ለ ሲል ንጠቃርገው ከሀሁ ሞ ሂ ዳ ሌ ል ሞ እንዴ ሲል እንዴ አካሄዱ ገባቸው። ማዘር ፈጣን ናቸው። አረ ማዘር በጣም ተመችተውኛል። ሚሊዮን በነገራችን ላይ እንዲህ አይተሹ መናገር የምትችው ኮሜዲያን ነው። የተፈጠር ለኮሜዲያን የተፈጠርክ ነ ው ግንባር አለ። መኮሳተር ትችላለ ግን ሚለው መኮሳተር ትችላለ ቀልድና ቀንድ አንድ ነው እንዴ? አይ ምናልባት አሁን ያዘና አይፎን ያዛውን አንድ ነው አይደለም። ለምሳሌ አሁን ለቅሶ ቤት አካባቢ ሄደ ምናምን እንደዚህ አስተዛዘናል በቃ እንዴ እንጂ ምናልኩም ይሄ ተመስተኛ ተገፋፈነ ነው የምንሄደው እኮ ለቅሶ ቤት ያለ በለዚያ ካዩ እንዴ አረ አምቦ እንደጠፋው ይላል። አከባር ነው ነው አስቸጋሪ ነው እንዴ ለቅሶ ቤት እና እንደዚህ ኖርማል የኛ ህይወት እኮ የኃይሌ ካሴና የደማ ካሴ ነው ልዩነት። አከባር ነው በጣም። አዎ ሚሊዮን በጣም በጣም ነው የእውነት የምናመሰግነው። 97.1 እያደመጡ ነው በርካታ አድማጮች ፈታ አድርገሃል። ወደውኑ እንግዲህ አልበምህን እንጠብቃለን። ለምን ሚሊዮን አበበ ዘንዬ አራዳ በቅርቡ የቤት ክራይን ለቋል። በጣም ብዙዎቹ አነጋጋሪ አድርጎታል።